በ2013 ዓመተ ምህረት በፋሽስትና ወራሪ ኃይሎች ጠንሳሽነት በትግራይ ሕዝብ ላይ የተፈጸመው የጄኖሳይድ ወንጀል በተለያዩ ተቋማት ይሁን በዓለም አቀፍ ተቋማት ትኩረት ተሰጥቶት አለመጠናቱንና በትግራይ ሕዝብ ላይ የተፈጸመው ጄኖሳይድ ያልተነገረ እንጂ ያልተፈጸመ ነገር የለም ሲሉ በአድግራት ካቶሊካዊት ቤተክርስቲያን ካህንና የፍልስፍናና የሶሲዮሎጂ መምህር አባ ሀጎስ ወልዱ ገልጸዋል። 2013 ከህዳር ወር ጀምሮ ያልተፈጸመ ነገር የለም ያልተሰማ እንጂ በሰብአዊ ኮሚሽን በኩል ይሁን በዓለም አቀፍ ኮሚቴ ይሁን በተለያዩ ተቋሞች ጥናት ያልተካሄደበት ይህ የማይባል ግፍ ነው በእኛ በህዝብ ላይ የተፈጸመው። የአንድን ሀገር ህዝብ የባዕድ ሰራዊትን ጋብዞ ማስወረርና ማስጨረስ የሀገሪቱ ሉዓላዊነት የሚጋፋና በታሪክም ታይቶ የማይታወቅ አሳፋሪ ድርጊት መሆኑን አባ ሀጎስ አክለው ገልጸዋል። ሌላ አገር በሰላም እንዲኖር የሚከላከል የነበረ ህዝብ ሊያጠፉ የፈልጉበት ምክንያት በጣም ይገርመኛል። ግን የኤርትራ ወታደር ወደ ኢትዮጵያ ማስገባት መጀመሪያ ሶቨሬኒቲ አንድ የኢትዮጵያ መንግስት ነኝ ባይ የራሱ ህዝብ የራሱ አገርን ህዝብ የራሱ አገር በሌላ ሰራዊት ጋብዞ ሲወርና ሲከተክት በታሪክ ውስጥ ታይቶ አይታወቅም። መጀመሪያ ጊዜ ነው የመጥፎ ታሪክ የሰሩት። ተስፋፊና ወራሪ ኃይሎች ጦራቸውን እየሰበቁ በትግራይ ህዝብ ላይ የጄኖሳይድ ወንጀል ለመፈጸም የትግራይን መሬት ከመርገጣቸው በፊት ሁሉም የሃይማኖት አባቶች ጦሩን ባርከውና ቀድሰው መላክ ሳይሆን የሚጠበቅባቸውን ሃይማኖታዊ ተግባር ተግባራዊ በማድረግ ማስቆም ይጠበቅባቸው እንደነበር በመግለጽ ለዚህ እኩይ ተግባራቸውም አባ ሀጎስ ኮንነውታል። እዚህ አይነት ችግር ሲፈጠር አንድ ብሔረሰብ ከሌላ ብሔረሰብ ጋር ግጭት ሲፈጥር ሲያደርግ መሀከል መግባት ሙሉ ኃላፊነት ያላቸው መናኞች ቤተ ክርስቲያን የሚያገለግሉ የቤተ ክርስቲያን አባቶች የሙስሊም አባቶች ነበር። ከዚህ በፊት በታሪክ እንደዚህ በጸሎትና በቡራኬ ሳይሆን ነው መሸኘት የነበረባቸው። ይሄ ነገር አይሆንም፣ ነገ መጥፎ ነገር ነው፣ ለእኛም አይጠቅምም፣ ለወንድማሞቻችንም አይጠቅምምና በሰላም መፈታት አለበት ብለው በጥሩ ሁኔታ መወያየት ነበረባቸው ግን አልቻሉም፣ አልተደረገም። በአንዲት ሀገር ሃይማኖታዊ መንግስት መኖር የለበትም ያሉት እኚህ አባት በተጨማሪም የፖለቲካ አቀንቃኝ የሆኑት መገናኛ ብዙሀን ወደ ህዝብ የሚቀርበውን ግጭት ቀስቃሽ የሆኑ ጎጠኞች መመከትና መከላከል ነበረባቸው ብለዋል። አያይዘውም የሃይማኖት ደሴት የታሪክ መሰረት፣ አገርን አገር ያሰኘች ትግራይን ከተጋረጠባት ውጥረት በቶሎ ለመውጣት ሁሉም በአንድነት መጸለይና መትጋት ይገባል ሲሉ አባታዊ ምክራቸውን ለግሰዋል።